ሰላም ጤና ይስጥልን ተመልካቾቻችን ካር ቲቪ የሰዓቱን ዜናዎች ዘን ቀርበናል ከዜናዎች ጋር አያንቱ አመር ነኝ በቅድሚያም ክልላዊ ዜና የሐራሪ ክልል መስተዳደር ምክር ቤት የከተሞች መሰረተ ልማት ማስፋፊያ ፕሮግራም አፈጻጸም ገመገመ የክልሉ ካቢኔ ባካሄደው ስብሰባ የከተሞች መሰረተ ልማት ማስፋፊያ ፕሮግራም የ2012 በጀት ዓመት የሥራ አፈጻጸምን በመገምገም የ2013 በጀት ዓመት ካፒታል ኢንቨስትመንት እቅድን መርምሮ በሙሉ ድምጽ አጽድቋል ተጨማሪ አለ የከተሞች የመሰረተ ልማት ማስፋፊያ ፕሮግራም ፕሮጀክት ማስተባበሪያ ጽህፈት ቤት ኃላፊ አቶ ፈቲ ረመዳን የ2012 በጀት ዓመት አፈጻጸምን በተመለከተ ዝርዝር ሪፖርትና የ2013 በጀት ዓመት የሲአይፒ ዝርዝር እቅድ ለካቢኔው አቅርበዋል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ እንደተናገሩት ባለፈው ዓመት የተጀመሩና ያልተጠናቀቁ ፕሮጀክቶች ከፍተኛ ትኩረት መስጠት ይገባል፣ ለዚህም ሁሉም ባለድርሻ አካላት በቅንጅት ርብርብ ሊያደርጉ ይገባል ብለዋል። አያይዘውም ለተሰሩ መንገዶችና ዲቾች ያለ ጊዜያዊ መበላሸት መንስኤ እየሆነ ያለው የጎጥ ግንባታን የመከላከልና የማስቆም ስራ በተጓዳኝ ተጠናክሮ ሊሰራ ይገባል ብሏል። የተበላሹ መንገዶች፣ የመንገድ መብራቶች፣ የጎርፍ መሄጃ ዲቾች ጥገና ስራም በበጀት አመቱ በማዛጋጃ ቤቱ መደበኛ በጀትም ቢሆን ትኩረት እንዲሰጠው፣ የደረቅ ቆሻሻ ማስወገድ ስራም በተመሳሳይ በሐረር ማዛጋጃ ቤትና ባለድርሻ አካላት ቅንጅት በትኩረት እንዲሰራ ርዕሰ መስተዳድሩ አቅጣጫ አስቀምጧል። ባለፉት አመታት ለተለያዩ ማብራትና ኢንተርፕራይዞች በወረዳ ዋስትና የተሰጡ አንዳንድ የፕሮጀክት በሚፈለገው ደረጃ አለመከናወናቸው በፕሮግራሙ አፈጻጸም ላይ ከፍተኛ ተግዳሮት እንደፈጠረ በሪፖርቱ ለተገለጸው ችግር የሚመለከታቸው ባለድርሻ ተቋማት ከጠቅላይ አቃቢ ሕግ ጋር በጋራ በመሆን ህጋዊ እርምጃ በመውሰድ የመንግስት በጀት ለታለመለት ዓላማ እንዲውልና በአመራር ደረጃ ማስፈላጊው የተጠያቂነት ማስፈን ስራ በትኩረት እንዲሰራ ርዕሰ መስተዳድሩ አቅጣጫ አስቀምጧል። በቀጣይ የሚሰሩ የልማት ስራዎች የህዝቡን ጥያቄ የሚመልሱ፣ ተጓዳኝ ፋይዳ ያላቸውና የስራ ዕድል የሚፈጥሩ፣ የፍትሃዊነት ጥያቄዎችን ሊመልሱ የሚችሉና ጉልህ አሻራ ሊያሳርፉ በሚችሉ ስራዎች ላይ ትኩረት ሊሰጣ ይገባል ሲሉም ተናግረዋል። የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ በበኩላቸው በከተሞች የመሰረተ ልማት ማስፋፊያ ፕሮግራም የሚሰሩ ፕሮጀክቶች በተቻለ መጠን በሁሉም ወረዳዎች መካከለና በቀበሌ ደረጃም ፍትሃዊ ስርጭት ሊኖር እንደሚገባና የህብረተሰቡን ጥያቄ በትክክል ምላሽ የሚሰጡና ችግር ፈቺ ስራዎች መስራት ላይ ትኩረት ሊደረግ እንደሚገባ ገልጸዋል። በመጨረሻም በከተሞች የመሰረተ ልማት ማስፋፊያ ፕሮግራም በ2013 በጀት ዓመት የሚሰሩ 71 ፕሮጀክቶች ጥቅል በጀት ብር 168,886,675 ብር ከ92 ሳንቲም የማስፈጸሚያ በጀት በስራ ላይ እንዲውል የመስተዳደር ምክር ቤቱ ካቢኔው በሙሉ ድምጽ አጽድቋል። በሐራሪ ክልል የደረቅ ቆሻሻ አወጋገድ ስርዓት መሻሻል ማሳየቱ ተገለጸ። የክልሉ ማዘጋጃ ቤትም የደረቅ ቆሻሻ ማከማቻ ገንዳዎችን ማስቀረቱን አስታውቋል። ዘገባው የባልደረባችን አቤል ጌታቸው ነው። ተጨማሪ አለ። ከጥቂት ወራቶች በፊት ከደረቅ ቆሻሻ አወጋገድ ጋር በተያያዘ የከተማው ነዋሪዎች ከፍተኛ ቅሬታ ያነሱበት የነበረው የከተማ ማዘጋጃ ቤት አሁን ላይ መሰል ቅሬታዎችን በዘላቂነት መፍታት ያስቻለ ስርዓት መዘርጋቱን አስታውቋል። የከተማው ማዘጋጃ ቤት ስራ አስኪያጅ አቶ በቀለ ተመስገን ከጣቢያችን ጋር በነበራቸው የስልክ ቆይታ ማዘጋጃ ቤቱ ቀደም ሲል ይከተለው የነበረውን የደረቅ ቆሻሻ ማከማቻ ገንዳዎችን በየሰፈሩ የማስቀመጥ ስርዓት በወቅቱ ካለመነሳቱ ጋር ተያይዞ ለሚፈጠር ከፍተኛ የደረቅ ቆሻሻ ክምችቶች ህብረተሰቡንም ለቅሬታ እንደዳረገው አስታውሰው አሁን ላይ በዘርፉ የተደራጁ ማህበራት ወደ ስራ በማስገባት የደረቅ ቆሻሻ ገንዳዎችን ማስቀረታቸውን ገልጸዋል። ከተማዋ በቆሻሻ አወጋገድ ስርዓት ችግር ውስጥ የገባችበትና የማህበራዊ ሚዲያዎችም ተጋላጭ የሆነችበት ሁኔታ ነው ያለው ማለት ነው። ለዚህ ውስጥ የመጀመሪያ ብለን ያዝነው የደረቅ ቆሻሻ አወጋገድ ስርዓት እንግዲህ ይህንን ስንጀምር መጀመሪያ ላይ አልቀብተን የጀመርነው ገንዳን እናስወግዳለን የሚል ነው። ይህን ለማድረግ በርካታ ጥናቶች የተጠኑ ነበሩ። በተጨማሪም ተሞክሮች ከተለያየ ከተሞች የወሰድንበት ሁኔታ ነው ነበረው። ደረቅ ቆሻሻ ብቻ ሳይሆን ወደ ምርት መቀየር አለበት፣ ለስርዓቶች ስራ እድልን መፍጠር አለበት ብለን ደረቅ ቆሻሻ አወጋገድ ስርዓት ላይ ጥናቱ ካለቀ በኋላ በስድስቱም ወረዳ ማህበራቶች እንዲደራጁ ነው ያደረግነው። እነዚህ የተደራጁ ማህበራት ደግሞ ሳይንሳዊ በሆነ የደረቅ ቆሻሻ አወጋገድ ስርዓት ላይ ጥናቶች እንዲወስዱ ተደረገ። በዚህ ዘመን ከተማን ዝርክርክ የሚያደርጉ በጣም የሚያቆሽሹ የገንዳ ሲስተም ነው። ገንዳዎች ይሞላሉ፣ አይነሱም፣ ይግማማል። ዋና መንገድ ላይ አስፋልት ዳር ላይ ሰው ማለፍ እስከማይችል ድረስ የተለያዩ ችግሮች ከሰቱ ነበር። ገንዳ ነው ያስወገድነው ማለት ነው። የደረቅ ቆሻሻ ማከማቻ ገንዳዎቹ መነሳት በዘርፉ ለተሰማሩ ማህበራት የስራ ዕድል ከመፍጠር ባለፈ ለከተማው ውበትና ጽዳት መጠበቅ የራሱ አስተዋጽኦ እንዳለው ገልጸው የተደራጁ ማህበራትን ከመደገፍ አንጻርም 12 ካርጎ ባጃጆችን ለስራ ማቅረባቸውን ጠቁመዋል።
ማህበረሰቡ ደግሞ በቤቱ በማዳበሪያ ያስቀመጠ ቤት ውስጥ እንዲያስቀምጥ እነዚህ ማህበረሰቦች በየቤታቸው ሌሊት ሄዶ እያንኳኩ ከዛ ለቅማሉ ከዛ ለቅሞ ደግሞ መኪኖች ተቆናጥረናል በመኪኖች ላይ ይደረጋሉ መኪኖች ደግሞ ወስዶ ፊንላንድ ደግሞ ቆሻሻ የሚደፋብባ ባግባቡና በሰዓቱ እዛ እንዲደፋ አደረግን ከዚህ በኋላ እነዚህ ማህበረሰቦችን ለማበረታታት ደግሞ ወደ 12 ካርጎ ባጃጆችን በወረዳ በኩል እንዲደርሳቸው አደረግን ምክንያቱም የሰው ልጅ ናቸው መታገዝ አለባቸው የማዘጋጃ ቤቱን አገልግሎት አስመልክቶ አስተያየታቸውን ለጣቢያችን በስልክ የሰጡ የከተማው ነዋሪዎች እንደገለጹት ከሆነ ቀደም ሲል በከተማው ይታየ የነበረው ከፍተኛ የቆሻሻ ክምችት አሁን ላይ እንደተወገደ ገልጸው ማዘጋጃ ቤቱ በደረቅ ቆሻሻ አወጋገድ በኩል መሻሻል እንዳሳየ ገልጸዋል። መጀመሪያ የንጽህና ጉዳይ በጣም አሳሳቢና እጅግ በጣም በሽታ ላይ የጣለ ያለበት ሁኔታ ነበር። አሁን ግን ለምሳሌ ከጀግኖች ትምህርት ቤት ጋር ያለው አሁን እዛ ነበርና ማስተምረው ተማርም ያቃተንም ሂደት ነበረ። አሁን ግን እግዚአብሔር ይመስገን ለሊት ሄድ እየተመጣ ወዱሁድ ቆሻሻው እየተወገደልን በጣም እጅግ በጣም በንጽህና ሁኔታ ላይ ነው የምንገኘውና ለሰራተኞችም ያው እንጀራ ወጣላቸው ብዬ ነው። በቆሻሻ በጣም እንጨናነቅ ነበረ። አሁን ግን በጣም ጽድት ያለ ሁኔታ ነው። በዚሁ ቀጥሉ በርቱ ነው የምንለው። የመጣሉ የማስወገዱ ከኛ ሲጠበቅ እናንተ ጋር ደግሞ መቋረጥ የለበትም በቃ አሁን የጀመረው ስራ ይቀጥል ነው የምንለው። የሚበረታታ ነው ሰየው የሚባል ስራ ነው እየተሰራ ያለው። ከሽንኮር ወደ ስላሴ ቤተክርስቲያን ወደ መንገድ ላይ እናንተ በወያችሁ ላይ ደረቅ ቆሻሻ ላይ እዛ ደግሞ የእስሙን የሚያስቸግረን ያለው ፈሳሽ ቆሻሻ ነው። በቃ ሽንት ቤቱ መንገድ ላይ ይህ በእንዲህ እንዳለ ከሰሞኑ ከአዲስ አመት በዓል ጋር ተያይዞ በነበሩ የእርድና መሰል ተግባራት ሳቢያ የእንስሳት ቆዳና መሰል ቆሻሻዎች በአንዳንድ አካባቢው ስለሚገኙ በዚህም መቸገራቸውን ነዋሪዎቹ አንስተዋል። ማለት በዚህ በሐረር ማዘጋጃ ላይ የሚሰጠው ሀሳብ ወይ መስራት አሁን በተለይ በዚህ በአመት በዓሉ ሳምንቶቹ ያለው ከተማ ሁሉ ተበላሽቷል። በየመንገድ ስነድ ቆዳና የፍየል ጭንቅላት እንደምን ደግሞ ውሻና ጅብ ምናምን ወጥቶ ግቢያችን እያስገባ እየገማ እየተነፋ ነው። በዚህ የማዘጋጃ ቤቱ ኃላፊ አቶ በቀለ ተመስገንም የተጠቀሱትን ጥቆማዎችና ቅሬታዎች እንደሚቀበሉ ገልጸው የእርምት ስራዎችን እንደሚሰሩ ማስታውቀዋል። የመንግስት ሰራተኞች መረጃ በተቀናጀ መልኩ ለመያዝ የሚያስችል ስርዓት እየዘረጋው ነው አለ የሐረሪ ክልል ፐብሊክ ሰርቪስ ቢሮ። የሚዘረጋው ስርዓት አሁን ካለው ተደራሽ ወይም አናሎግ የመረጃ አያያዝ ስርዓት ሙሉ በሙሉ ወደ ኢንፎርሜሽን ቴክኖሎጂ ስርዓት የመቀየር ሲሆን የአንድ ሰራተኛ መረጃ ከቅጥር እስከ ጡረታ የሚይዝ ነው ተብሏል። ተጨማሪ አለ። አሁን ላይ በበርካታ የመንግስት ተቋማት ላይ ከሚነሱ ቅሬታዎች ውስጥ የመረጃ አያያዝ ርክርክነት በግንባር ቀደምትነት ይጠቀሳል። ይህም አንድ ሰራተኛ ከአንድ ተቋም ወደ ሌላ ተቋም ለመዘዋወር ብሎም የደረጃ እድገትና ሌሎች ጥያቄዎችን ለማስፈጸም ቢፈልግ ከመረጃ አያያዝ ጉድለት የተነሳ ብዙ ውጣ ውረዶችን ለማለፍ ይገደዳል። የሲቪል ሰርቪስ ቢሮ እዘረጋዋለሁ ያለው ስርዓት እነዚህንና መሰል ችግሮችን የሚፈታ ሲሆን ዋና ዓላማውም የተቋማትን ነባር የሰው ኃይል መረጃ አያያዝና አሰራር ስርዓትን በኢንፎርሜሽን ኮሙኒኬሽን ቴክኖሎጂ እንዲደገፍ ማስቻል ቀልጣፋና ምቹ የአሰራር ስርዓት መፍጠር ነው። የሐረሪ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ዳይሬክቶሬት ዳይሬክተር አቶ አብዱላዚዝ አደም ናቸው። አሁን ላይ በሁለት ተቋማት ላይ ለማስጀመር እየሰራን እንገኛለን የሚሉት ዳይሬክተሩ ስርዓቱ የተለያዩ በመረጃ አያያዝ ብክነት ሳቢያ የሚመጡ የመልካም አስተዳደር ችግሮችን በመፍታት ረገድ ያለ ፋይዳ የጎላ ስለመሆኑ ይናገራሉ። ይህ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ ሳይደረግ የመንግስት ሰራተኞችን የሰው ሀብት ክንውኖች ማለትም ከቅጥር ከእድገት ዝውውርና ከስንብት ሂደት ጋር የሚነሱ ቅሬታዎችን ከመፍታት እንዲሁም ፍትሃዊና ቀልጣፋ አገልግሎት ለመተግበር ምቹ ሁኔታዎችን ከመፍጠር ባለፈም በክልል ደረጃ ያለውን የመንግስት ሰራተኞችን በትምህርት ደረጃና በጾታ ለይቶ ለማወቅም የሚኖረው አስተዋጽኦ የላቀ እንደሆነ አቶ አብዱላዚዝ ያነሳሉ። ይህንን ስርዓት ወደ ሁሉም የክልሉ መንግስት ተቋማት ለማውረድም በዘርፉ ያለውን የሰው ሀብት ከማሰልጠን ጀምሮ የተለያዩ ክንውኖችን ወጥኖ እየሰራ እንደሚገኝም ዳይሬክተሩ ተናግረዋል። ስርዓቱ ተቋማት እርስ በርስ ያላቸውን ግንኙነት በማጠናከር በኢንፎርሜሽን አገልግሎት አማካኝነት እንዲጠቀሙ ያስችላል ነው ያሉት ዳይሬክተሩ። ለህብረተሰቡ ቀልጣፋ አገልግሎት ለመስጠት ወደ ተቋማት ለማውረድ በሚደረገው ጥረት ውስጥ ከተቋማት ኃላፊዎች እስከ ታችኛው ሰራተኞች ሊተባበሩ ይገባል ሲሉም ጥሪያቸውን አቅርበዋል። ተመልካቾቻችን ከሐረር ቲቪ ለዕለቱ የነበሩን ዜናዎች እየተከታተላችሁት ይመስል ነበር። ከቀሪ የሐረር ቲቪ መሰናዶች ጋር መልካም ቆይታ።